ቀደም ሲል ይሄ ጾታዊ ግንኙነት በጣም የተከለከለ ነው ያስቀጣል እንደዚህ ሞት ፍርድ እንደዚህ የሚለው ነገር ሁሉ አንስተናል በምናነሳበት ጊዜ ለነሱስ ምን ነበር ይሰራሉ ወይ አይሰራም የሚለው ነው አይሰራም ጾታዊ ግንኙነት ያደርጋሉ አባይ ፀሐይ ጾታዊ ግንኙነት ከፈትለወርቅ ገብረ እግዚአብሔር ሶስት ጊዜ አርግዛ ሐኪም ቤት ነው ያወረደችው በምን ከ1972 እስከ 74 ዓመተ ምህረት አንድ በዚህ ታጋዮቹ ግን በዛን ጊዜ እንደ ቅጥ የተያዙ ሐለዋ ወያኔ እየገቡ ይታሰራሉ አንድ በል ሁለተኛ አሁን የውጭ ጉዳይ ሚኒስትር የነበረው መስፍን በ1971 ዓመተ 72 ባንድ ወደ 72 መጨረሻ አካባቢ ሱዳን ሄዶ ገብርኤላ የምትባል የተምቤን ልጅ አርግዟት አሁን ዳንኤል የሚባል ልጅ አለው አዲስ አበባ በጣም የተነላቀቀ ሀብታም ሚሊየነር ገብርኤላን ከሷን ወልዶ ገብርኤላን በመርዝ ገደሏት ልጁ ላሳዳጊ ለጉድፈቻ ሰጡት የገደላት ደግሞ ብርሃነ ገብረ ክርስቶስ ነው እንዴት አርጋ ለምን ተገደሏቸው? እንዳይ ሰው ታጋይ እንዳይጠረጥራቸው ፈርተው በመርዝ ተገደለች። ልጁ አድጎ አሁን አዲስ አበባ ሚሊየነር አለች። አንድ ወል ሳሞራየምስ ሂድ የነሱ ታማኝ ነው ከመጀመሪያ ጀምሮ ዋና የጆሮ ጠቢ ነው ዋና ነው ለነሱ ያገለገለ ነው ሁለት እህታሞች ርግበ ሰለሞንና ጽጌ ሰለሞን የሚባሉ ማናማን ሁለቱ ርግበ ሰለሞን ጽጌ ሰለሞን የሚባሉ ሁለቱን አስገድደው ደፍሮ ሰላይ ናቸው ብሎ ስንት አመት የተጋደሉ በትግሉ የቆዩ ሴቶች አስጊ ናቸው ብሎ ወስዶ ጉድ እንዳይታወቅበት ሁለት እህታሞች በአንድ ጉድጓድ ውስጥ ረሸናቸው። ወደ ስብሐት ነጋ እንሂድ። ወደ ስብሐት ነጋ በምትሄድበት ጊዜ ስብሐት ነጋ ከታጋይ አላረገዘም። ሲቪሎች ነው የሚመርጠው። ባላቸው የፈቱ ወጣት ሴቶች በተለይ የተንቤን አካባቢ ሴቶች በእውነት ልነግርህ መልካቸው በጣም ቆንጆ ናቸው። ይሄ ሳምረ ተንቤን ምናምን የሚለው ሴቶቹ በጣም ደምግባት አላቸው። እዛ ውሽሞች ይዞ ለብዙ ጊዜ ቆይ ከ72 ዓመተ ምህረት ጀምሮ በ72 ዓመተ ምህረት ንግስቴ የምትባል አብያ አዲ አካባቢ ልጅ ጎንባስ ሞመና ምናምን የሚባል አካባቢ አለ አርግዛ ሐኪም ቤት አስልኮ በሐኪም ቤት አስገደላት። የስምንት ወር ሴት ናት። እንዲህ ብላ ነው የስምንት ወር ሴት ተገደለች። ሌሎችም እንደዚህ ተገድለዋል። መለስ ዜናዊ ከአዜብ ጋር አዜብ አርግዛ በ1973 ዓመተ ምህረት አርግዛ ሐኪም ቤት በድብቅ ስታወርድ ምንም ያላቸው ሰው የለም። ስለዚህ ይህ በቲፒኤልኤፍ ያለ ህግና ስነ ስርዓት እንደኛ የመሰለ ታጋይ እንጂ ለነሱ ለአመራሩ አይነካቸውም። በዚህ ጊዜም ያልተጨማለቁ አመራሮች አሉ። ምግደይ ዘራጼን ክብሩ እንደጠበቀ ነው የወጣው። አልተጨማለቀም። ወዲያና ወዲህ አላለም። አረጋው በርሄም ደሴም አልተጨማለቀም። እውነቱ ለመናገር ሌሎችም አሉ። ነገር ግን በአመራሩ ህግና ስነ ስርዓቱ በጣም እንትን ነው። ህግና ስነ ስርዓት ከመጣን በኋላ አንድ ነገር የምናነሳዋለን። ዝርፊያ የሚባል የህዝብ ገንዘብ መዝረፍ የሚላል እሱ ጋር እንመጣለን። አቶ ገብረመድህን ወደዛ ከመሄዳችን በፊት እዚሁ ላይ ግን አንድ እንደው ግልጽ እንዲሆንም እንደው የጠራ ነገር እንዲኖረን አሁን ያቶ ስዩም መስፍን እንደዚሁ አንድ ሰው ገብሬላ የሚባሉ ሴት ተገደሉ አሉኝ። በጀነራል ሳሞራ የተነሳም ሌሎች ሁለት ሴቶች መገደላቸውን እንዲህ አይነት ነገር የሰዎች ህይወት ሲጠፋ ታጋዮች ዝም ይላል አመራሩስ ምንድነው የሚለው በተለያየ መንገድ ምን ምክንድነው የሚሰጠው ምክንያት ህይወታቸው ሲያልፍ